ሰላም ውዲያ እንደ አፍታ ሚዲያ ተከታታዮቻችን ባለቤቱ ንካልናቆ አጥሩን አይነቀነቁ ማለት አሁን ነው የሱዳን ጦር ጥቁር ነብር እያለ ዞሮ ለማየት እንኳን ይፈራ የነበረውን የኢትዮጵያ ጦር ዛሬ በውስ ተባርነን سنባላ ባንዳዎችም ሀገርን አሳልፈው ለመስጠት በጥፍራቸው መቆማቸው አይቶ አዳሩን በከባር መሳሪያ ኢትዮጵያን ደብድቧታል ይህንን የሰማው የዋት መንደረም ጮቤውን ሲረገጥ ንስሩ የኢትዮጵያ መከላከያ ሰራዊትም አዳሮን እዚያው በላች እዚያው ቀረች አድርጎት አጥሯን አላስደፈርኩ መልእክቱን አሰምቷል ነገር ግን አንዳንዶች መከላከያ ሰራዊት በሱዳን ላይ ቀይ መስመር ብሎ ማስመር አለበትና ቆምጨጭ ያለ መግለጫ ማውጣት አለበት እየተባለ ነው ሱዳን ጦርነት ከፍታለች የሚለው ሀሰትን የሚሉ መረጃዎችም እየወጡ ነው ነገር ግን ምሽቱ ላይ በወጣ ዘገባ መሰረት ሱዳን በአማረኛ ፍቼው እጣን ምሽግ በመባል የሚታወቀውን ቦታ ተቆጣጠርኩ ስትል ከበሩ እንደተደለቀችበት ዘገባ ወጥቶ ታይቷል ሱዳን አሁን ላይ የተነሳችበት አላማው ከመቀሌ እንደተነሰሰና ካይሮ እንደምትመራውን የተገለጸው ለምን ስንል ሱዳን አሁን ላይ ተነሳቸው ለህዋት ተዘጋጀው የኢትዮጵያ ጦር ትኩረቱን ወደዚያ ሲያደርግለት ህዋት በሌላ አቅጣጫ ጥቃቱን ሊፈጽም ማቀዳቸውን ታማኝ ምንጭ ሁነታው ነው ሲል ያሾለካትን ዶሮ ብታልም ጥሪዋን ስንል የመቀሌውን ሴራ ይዘነዋል አሁን የኢትዮጵያ ጠላቶች ከያ ያሉበት ተጠራርተው ሊወሯት መሆኑን በግልጽ አሳይተው ጦርነትም አውጀውብናል። ዛሬ መቀሌ ላይ አንድ ከበሮ የሚያስደልቅ ነገር የተደገሰ ነው ነው ሲባል መከላከያ ሰራዊት መቀሌ ለቅ ወጣ አመቱን እያከበረ ነው ህዋትም ህዋት ይህንን የነን ሲያከብር ግን አዳሩን ከሱዳን በለስ ይቀናኛል ያለው ሳይቀናው ቀርቷል ዛሬ ማለዳውን የኢትዮጵያ መከላከያ ሰራዊትም ሱዳን ሞላጫናት ሲል ቁጣውን የገለጸበት ን መግለጫ አውጥቷል ለመቀሌው ወደሉ ህዋት ከተሳካ ይሞከር የተባለው ድርድርም የኢትዮጵያ መንግስት የመደባቸው ሰባት ሰዎችን በይፋ አሳውቋል ወልቀይትን አደራ የተባሉ ተደራዳሪዎች ነማናቸው እውነት ድርድር ከህዋት ጋር ሲሳካ ይሆን ለሚለው ራያ ላይ ጦርነት ያወጀ ህዋትም ውሃ ቢወቅጡት እንቦጭ አድርጉታል ከአራት ኪሎ በሰላም ግቡ ተብለው ትከሻቸውን ቸብ ቸብ ተደርገው የተላኩበትን መረጃ ሸክፈነዋል ይላል የሱዳን መለዮ ለባሽ መንግስት አሁን በካርቱም የጣደው ህዝባዊ አመጽ ወተት አረፋ ሲደፍቅበት በኢትዮጵያ ጦር ላስተንፍስ በሚል አዳሩን የከፈተው ጦርነት ወተቶ ተበጣትሶበት በካርቱም ዳቦ አምጣ አሊያም ከሀገር ውጣ ወደሚባለው አልሲሲ አንገቱን አዙሯል በታሪካዊቷ የኢትዮጵያ ጠላት ግብፅ የሚዘወረው ፈረሶ አልቡርሃን ግን አዳሩን ለሀፍታ የተቆጣጠራቸው የኢትዮጵያ ግዛትን ለበልባሉ የኢትዮጵያ ሰራዊት አንድ ቀን ሳያድ የሚደርብበት መልሶ ተረክቦት ካርቱም ላይ ቆዝሞ ሲቀመጥ ከካይሮ አልሲሴ የሀዘን መግለጫ ሲል አውጥቶ አጽናንቶታል አልሲሴ በሱዳን ድንበር ላይ ስላለቁ የሱዳን ወታደሮች የተሰማኝ ሀዘን በሚል ነው መግለጫ ወጣው ያዞ እንባ ብለን አልፈነዋል ወደ ራሳችን ስንመለስ ግን አንድ ብልጽግና ተሳሳተ ብሎ ሀገርን አሳልፎ ሰጥቶ አንገድ ደፍቶ መኖር ለኢትዮጵያውያን እሬት ነው እየተባለ ነው አይደለም በፍቅር ለመ መሰዳደቦ ለመደባደቡም ሀገር ያስፈልጋል አንድ ሆነን ድንበራችን እሳት መሆኑን ለጠላት የምናሳይበት ጊዜው አሁን የሚለ ባለቤቱን ካልናቆ አጥሩን አይነቀንቅ የሚለው ድምፆችም ከፍ ብለው እየተሰሙ ነው ወዲያ መንደር ደግሞ ኮሜዲያኑ መሪ ዘለንስኪ የሩሲያ ጦር አሸባሪ ሆኖብኛል ሲል ነው ድረሱልኝ ያለበትን ተማጽኖ ያሰማው ባለቤቱን ካልናቆ አጥሩን አይነቀንቅ የሚለ ድምፆች ከፍ ብለው ከተሰሙበት ከሀገር ቤት መረጃችን አዱ ብለን የፑቲን ክንድ ትከሻቸውን ያዛለው ዘለንስኪ ያሰሙትን የደረሱልኝ ጥሪ የቆይታችን ማሳረጊያ እናድርገዋለን አብራችን ሆኖ ሰናይ ቆይታ አሁን ላይ በኢትዮጵያ መንግስት ላይ ተዘርዝረው የማያልቁ ጥያቄዎች ቢኖሩም መንግስት አጥፋ ተብሎ ሀገርን የምስዋት በግ ማድረግ በየትኛውም ሀገር ታይቶ አይታወቅም ተነስ እየተባለ ነው ትላንት ምሽቱን በኢትዮ ሱዳን ድንበር ከባድ ጦርነት መደረጎን ሱሌይማን አብደላ ከሆነኛ ምንጮች የደረሰ መረጃ በሚል በቦታው ላይ የነበረውን እላ አስጨራሽ ውጊያ ሲያደርስ ታይቷል በዚህም መሰረትም አሽጋን የወረረው የሱዳን መለዮ ለባሹ ኃይል ገላ አልቦን ተቆጣጥሮ ወደ በረከት ለመግፋት አቅዶ እንደነበር ገልጾ ቡድኑ ግን ከህዋት የሳምሪ ቡድን ጋር በመጣመር ወገኖቻችን ላይ አሰቃቂ ግድያ እየፈጸመ ነው ብሏል ሱሌማን ገላ አልቦ ለወልቀት ቅርብ ሲሆን በረሀትን ለመያዝም ውጊያ ሲያደርግ ቆይቶ ጦሮ በረት ያለውን የኢትዮጵያ ጦር ማዘዣ ካምፕን የሚል መግለጫ ቢሰጥም ወዲያው ከኢትዮጵያ ጦር በተገኘ መረጃ መሰረት ግን መግለጫው ቅጀት መሆኑን ለማወቅ እንደተቻለ ማለን የጠቆመው አሁን ላይ ከህዋት ጋር ያወጡት ቅድም የሱዳን ኃይል ድርቀንቶት በረትን ከተቆጣጠረ ሁመራን ያዘ ማለት ነውና ይህን ለማሳካትም በረትን ለመያዝ የአጭር ርቀት ተተኳሽ ሮኬቶችን ወደ ወገን ኃይል ሲተኩስ ያደረው በተዋጊ አውሮፕላን ታግዟል የተባለው የምሽቶ የሱዳን ጦር ድፍረት የታቀደውና መሬት ላይ ያገኙት ግን ለየቅል ሆኖ መቀሌ ካርቱምና ካይሮ ጸጉር መንጨቱን ተያይዘውታል ሱሌማን አብ አብደላ እቅዳቸው መክሸፉን በጠቆመበት መረጃው ላይም የነ አልቡርሃን ድልቂያ በፈለጉት መንገድ አልተራመደም ሲል ትላንት ማምሻውን የተለየ ውጊያ ለማድረግ የመደባቸው መንገዶች ሁሉ መሳሪያ ከማክሰር ውጪ የበለጠ መራመድ አልቻለም ያለው የተተኮሱት ከባባር መሳሪያዎችም ሁሉ ባዶ መሬት ሲቀጠቅጡ ነው ያመሹት ነው የተባለው የአልሲሲ አዝኛለው ዋጋ አቶበታል አልሲሲ ያዞ እንባ አንብቶ ሱዳናውያን ለመቀስቀስ ያደረገው ሙከራ አልተሳካለትም በዳርፉር በኩል በየቀኑ የጎሳ ግጭት ማስቆሚያ ቃተው ቡርሃን የኢትዮጵያን ጦር እበቀላለሁ ብሎ እስካሁን የገጠር ቀበሌዎችን ይዣለው እያለ ቢዘግብም የወገን ኃይል ግን ከቦታው ንቅንቅ ሳይል መልስ ሰጥቶታል ነው የተባለው ትላንት ማምሻውንም ዝቅ ብሎ የበረረው የጦር ጄትም መልሶ ብቅ ሳይል ቀርቷል ባለበት በዚሁ መልእክቱ ላይ የተወሰኑ ቀበሌዎችን ተቆጣጠርኩ ቢልም መልሶ ሌሊቱን አስረክቦወጥቷል ነው የተባለው የሱዳን ጦር እንዲያውም ጥቃት ይመጣል በሚል ግምት አድሮበትም ተጨማሪ ጦር ይገባል እየተባለ መጠባበቁን ተያይዞታል የሱዳን ጦር ወታደራዊ መንግስቱ የበላይነት ለማስቀጠል ሲልም በግብጽ ድጋፍ ወያኔን ጭምር በማገዘም ኢትዮጵያን ለማዳከም በእግረ መንገዳቸውም ኢትዮጵያ ከግድቡም ውሌት በስንዴ ራስን ለመቻል ከምናደርገው ጥረትም ለማደናቀፍ የተዘጋጀ ዘመቻ ተከፍቷልን የተባለው ጠላት ኮነክሸኔ እስከ እዋት በመጋለብም ኢትዮጵያችንን ለመስበር እየሰሩ መሆኑን አስታውሶ። የውስጡን ውጥረት በሰከነ መንገድ አስተካክለን ኢትዮጵያችንን ማጽናቱ ላይ በጋራ እንቁም ያለበትን ጥሪውንም አስተላልፏል ከዚሁ ጋር በተገናኘ ጋዜጠኛ ጌታቸው ሽፈራ ያጋረው መረጃ ደግሞ የማል ሀገሩን ህዝብ አታውኩት ሲል ሱዳንና ዋት በጋራ በኢትዮጵያ ጦር ላይ ያሴሩትን የደባ መረጃ አጋርቷል ባለፈው ኮሳ አድርገዋል ያለው ጋዜጠኛ ጌታቸው ሽፈራው ትላንት የጀመ መሩ ተኩስም አላማዎች አሉ ሲል አስቀምጧል ከእነርዚ ውስጥም የመጀመሪያ ያደረገው እያረስ ያለውን ባለሀብትና አርሶ አደር ለመረበሽ ነው ብሏል ተነግና ሱዳን ፋኖ አርሶ አደሩና ባላብቶ ጥግ ድረስ ሄዶ ሲያርስ አይናቸው ቀልቷልን ያለው አራሹ ግን አልተረበሸም ሁለተኛው አላማቸው አቅጣጫ ለማስቀየር ይመስላል ብሏል ምንድነው አቅጣጫ የሚቀየረው ስንል ደግሞ የኢትዮጵያ መከላከያ ሰራዊትን ሆኗል የሰራዊቱ ትኩረት ወደ በዚያ አቅጣጫ ሲሆን በራያ በግምራ ወልቀይ ጦርነት ሊከፍት ይችላሉ ብሏል የውጭ አጋዦቻቸውን ከተማመኑ ደግሞ በትንኮሳው አይቀጥሉበትም አይባልም ሲል ነው መጠንቀቅ እንደሚያስፈልግ ያሰመረበትም ሆኖም ጉዳዩ ማህበራዊ ሚዲያ ና ዩቲብ ላይ የሚነገረው ያህል አይደለም ሲል የአካባቢው ህዝብም ሆነ ባለሀብቱ የሚረበሽ አይደለም በዜና ሊረበሽ የሚችለው የሱዳን ባህሪ የአካባቢውን ህዝብና አውናይ ሁኔታ በቅርቦ የማያውቅ የማል ሀገር ሰው ነው ብሏል ስለሆነም የማል ሀገርን ሰው አትረብሹ ሲል ነው ጋዜጠኛ ጌታቸው ሽፈራው ነገሩን ቀዝቀዝ ለማድረግ የሞከረው ሱዳንና ትዕነቅ ትንኮሳቸውን ይቀጥላሉ ግን ብሏል የአርሶ አደሩን ካምፕ ሲመቶ ከተማ ሲያጠቁ ኖረዋል ይህንን ጉዳይ የኢትዮጵያ መንግስት ትኩረት እንዲሰጠው ማድረግ ተገቢ ነው ህዝብን በሚያሸብር ደረጃ ግን መሆን የለበትም ሲል ምክር ሀሳቡን አክሎ ያለውን አስተላለፍ ለማሳየት ሞክሯል ታዲያ በጉዳዩ ላይ የፌሪ መከላከያ ሰራዊት የምርኮኛ አያያዝን ባልተከተለ መንገድ ወታደሮቼን ገድሏል በሚል የሱዳን ጦር የሚያናፍሰው መረጃ መሰረተ ቢስ መሆኑን የመከላከያ ሚኒስቴር በዛሬ ሁለት ገልጿል በጉዳዩ ላይ የሚኒስቴሩ የህዝብ ግንኙነት ዳይሬክተር ኮሎኔል ጌትነት አዳነ መግለጫ ሰጥተዋል በመግለጫቸውም በቅርቦ የሱዳን ወታደራዊ ኃይል ከአሸባሪ ውዋት ሰራዊቱን በተለያዩ ጊዜ ከከዶ አመራርና አባላት ጋር ተቀናጅተው የኢትዮጵያን ድንበር አልፋው ሰርገው በመግባትም በአካባቢ ሚሊሻ እና ነዋሪ ላይ ጥቃት መፈጸማቸውን ተናግረዋል ነገር ግን የፌሪ መከላከያ ሰራዊት በአካባቢ ባልነበረበት ሁኔታ ምርኮኞችን ገደለ በሚል ከሱዳን በኩል ክስ መቅረቦ ፍጹም ተቀባይነት እንደሌለው ነው ያመላከቱትም በአካባቢ ያልነበረ የፌሪ መከላከያ ሰራዊት ምርኮኞችን ቢይዝ እንኳን መለያ ባሕርያቱ በሆኖት ህግ አክባሪነትና ህዝባዊነት መሰረት ይይዛቸው እንደነበ እንደነበር ነው ያረጋገጡትም የኢፌሪ የመከላከያ ሰራዊት መንግስት እርምጃ እንዲወስድ ካዘዘው ብለዋል መንግስት እርምጃ እንዲወስድ ካዘዘው እንደ ሽፍታ ሳይሆን እንደ መደበኛና ዘመናዊ ጦር በጥብ የሰንሰለት እየተመራ የሚንቀሳቀስ መሆኑን የተናገሩትም። እዚህ ጋር አንድ ነገር ለማስተላለፍ የፈለጉ ይመስላል ኮሎኔሉ ምንድነው ስንል መከላከያ ሰራዊት አንዴ በሱዳን ላይ አጥቃ የሚል ትእዛዝ ከደረሰው የማያዳግም እርምጃ ለመውሰድ መዘጋጀቱን ነው እንዳመላከቱትም ታዲያ አሁን ላይ ሁሉም ማለት በሚቻል ሁኔታ የዚህን ጦርነት ከበሮ ለሱዳን እየተደለቀ ነው ደኛ ቤት በጣም ያሳዝናል እየሆነ ያለው የሱዳን ጦር ጀነራሎችም በይፋ የጦርነት ዋጁን ለህዝባቸው በመንገር እያሳመኑት ነው ከወደ ኢትዮጵያን በኩል እየተሰጠ ያለው መልስ ግን እጅግ ብዙዎችን እያስደነገጠ ነው አገር ስትወረር በከባድ ጊዜ ውስጥ ሆነው እንኳን ኢትዮጵያውያን በሀገራቸው ዙሪያ የትኛውን መራራ የሚቀበሉ አልነበሩም የሚል ጥያቄ ተነስቷል አሁን ግን በብልጽግና ስህተት ብዙ የስሜት መዋዠቅ የደረሰባቸው እኛ ምናገባን ክፈቱላቸው ይግቡ የሚሎ ፋኖ ከዚህ በኋላ ከሱዳን ጋር መሳሪያ እንዳታነሳ ኦነግ ምናገባው ቆሞ ይመልከት ወዘተ የሽንፈት የሚመስሉ አስተያየቶች እየተሰጡ ነው ሆኖም የአገር መሪ ተሳሳተ በሚል ሀገርን ለወረራ አሳልፎ የሰጠ አገር ታይቶም አይታወቅም መሪ ግለሰብ እንጂ ሀገር ሊሆን አይችልም እና ይህንን አይነት ስነ እንዲፈጠር የብልጽግና ስህተት ቢኖርም ትውልድ ግን ከመሪ ከማንም በፊት ሀገሩን ያያል ነው እውነታው በገዛ ሀገራችን ብልጽግና ተሳሳተ ብለን በሱዳን ጦር ግዛቶ እስከ መውደቅ በላይ ሀፍረትም አይኖርም በኋላ ላይ ይች ጸጸታ አሁን ተነስ እየተባለ ነው በየትኛውም ዘመን የኢትዮጵያውያን አይደለም በአፍሪካ ጥጋበኛ ቀርቶ በነጭ አያላን የቅኝ ግዛት ህልምም አልተንበረከኩም ነው እውነታው የጦርነት በጊዜ ባት ተሰጥቶት የማይቆም ከሆነ ከባድ አደጋ ይዞ ይመጣል ለኢትዮጵያዊ ሰው በተለይም በሱዳን መወረር የሞት ሞት ነው ሀገራችን በመሪዎች ስህተት እዚህ ብትደርስም የፈለገው የችግርና ድህነት ማዕበል ይዘንብባታል እንጂ ኢትዮጵያ ሆኖ ተፈጥሮ በሱዳን ወታደር እግር ስር የሚገዛ ይኖራል የሚል መቼም አይኖርም ከቶም ደግሞ አይታሰብም እየተባለ ነው ስለዚህ መሪና አገር መለያየታቸው ታስቦ የኢትዮጵያን ድንበር ጥሶ ለሚገ የሚገበው ኃይል ግን ሁሉም በአንድነት እንዲቆም ጥሪዎች እየተስተጋቡ ነው የድንበሩን ትንቅንቅ መረጃ ይህን ያክል ካል ናችሁ አሁን ደግሞ የፌዴራል መንግስት ተራዳሪዎቼ እነዚህ ናቸው ሲል ይፋ ያደረጋቸው ሰባት ተራዳሪዎችን የሚመለከተው መረጃ ጀባን በላችሁ በሰሜኑ የአገሪቷ ክፍል ያለውን ችግር ለመፍታት የሚከተለውን የሰላም አማራጭ ሀገራዊ ጥቅምን በሚያስከብርና በአፍሪካ ህብረት አመቻችነት እንዲካሄድ መወሰኑን የብልጽግና ፓርቲ አስታውቋል የብልጽግና ፓርቲ ማዕከላዊ ኮሚቴ አባል የሆኑት ዶክተር ጌዲዮን ጥሞቴዎስ በሰጡት መግለጫ እንደገለጹት ከሆነ እንደ ብልጽግና ችግሩን ለመፍታት ፓርቲ የሚከተላቸው የሰላም አማራጮች ህገ መንግስታዊነትን ባከበረ ሀገራዊ ጥቅምን በሚያስከብር መልኮ በአፍሪካ ህብረት አመቻችነት እንዲካሄድ የፓርቲው ማዕከላዊ ኮሚቴና የሥራ አስፈጻሚ ኮሚቴው አቅጣጫ አስቀምጧልን ነው በዚህም በዚህ መሰረት በፌደራል መንግስት በኩል የሰላም ትራዳሪ ቡድን መሰየሞን ለኢትዮጵያን ፕሬስ ድርጅት በደረሰው መረጃ መሰረትም ሰባቱ የቡድኑ አባላትም እንሚከተሉት ናቸው ተብሏል አንደኛ ላይ ተቀምጡት ምክትል ጠቅላይ ሚኒስትሩና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን ሲሆኑ በቡድኑ ላይ ዋና ሰብሳቢ ሆነዋል ዶክተር ጌዲዮን ጢሞቴዎስ አቶ ተመስገን ጥሩነ አምባሳደር ሀሰን አብዱል ቃድር አምባሳደር ሬድዋን ሁሴን ሌተናል ጀነራል ብርሃኑ በቀለ ዶክተር ጌታቸው ጀንበር መሆናቸውን አሳውቋል ስለ ድርድር ሲነሳ ግን በህዋት ቤት ሰላም ድርድር ማለት ወልቀይጥ ባድሜ መሆኗን ጠንቅቆ ለሚያወቅ ኢትዮጵያዊ ህዋት በታሪኮ በድርድር አንድ ችግር ፈቶ የማያውቅ መሆኑን ለሚያውቅ ኢትዮጵያዊ እንዲሁም ኢትዮጵያን ለማፍረስ ጉዟችን እስከ ሲወል ያሉት መሪዎቹ ለሰማ መቀሌ ላይ የሚወቀጠው ብቅል ሳይሆን ውሃ መሆኑን ለመረዳት አያዳግትም የሀገር ቤቱን እንዲካል ናችሁ አሁን ደግሞ በጥቁር ባህር መሬት አርድ ወደሆነው ትንቅንቅ መረጃችን እንውሰዳችሁና ቆይታችንን እናሳርገዋለን ሩሲያ የዓለማችን ግንባር ቀደም ሽብርተኛ አገር ሆናለች ሲሎ ዘለንስኪ ከተፍ ብለዋል ፕሬዝደንት ቮልደሚር ዘለንስኪ አግዞን የገባንበት ጦርነት መቋጫ በጅለስ ሲሉ መማጸናቸው የሚዘነጋ አይደለም ዛሬ ደግሞ ቪላድሚር ፑቲንና ሩሲያ በአጠቃላይ አሸባሪ ሀገሮች ናቸው ሲሉ ነው ይህ ግን የእናቴ ቀሚስ ያስባላቸው ይመስላል በማከለ ዩክሬን አንድ ገበያ ማዕከል በሞስኮ ሚሴል መመታቱን ተከትሎ ነው ፕሬዝዳንቶ ሩሲያ ሩሲያ የዓለማችን አሸባሪ ቡድን ሀገር እየሆነች መታለች ሲሎ የከሰሱትም ዓለም አቀፉ ማህበረሰብ የሩሲያን የሽብር ድርጊት እንዲያስቆም ጥሬን አቀርባል ያሉት ቮልደሚር ዘለንስኪ በማዕከላዊ ዩክሬን ክሪመንቸክ ከተማ የደረሰ ጥቃት አስከፊና የክሬምሊንን ጸባይ ፍንትዋ አድርጎ የሚያመላክት ነው ያሉት የኪዌፍ ባለስልጣናትም ዘለንስኪ እንደሚሉት የገበያ ማዕከሉ መመታት የቭላድሚር ፑቲን አገር በዓለም ላይ ግዙፏ የሽብር ድርጅት ግዛት ስም ያሰጣታል ብለው ተደርገዋል በነገር ግን በምዕራቢያኑ ሚዲያ በኩል የቪዛ በሌላ አቅጣጫ ያለው ሚዲያዎች እንደሚሉት ከሆነ ሩሲያ እስካሁን የምትመታቸው ሆኖ ሌሎች ቦታዎች ላይ የዩክሬን ጦር አሊያም ደግሞ የኔቶ የጦር ማዘዣ እንደሚገኝበት የሚጠቀሙ ቦታዎች እንደሆኑ ነው ነገሮችን የሚያስረዱትም በሚሳኤል ጥቃቱ ሀያ የሚጠጉ ሰዎች ህይወት ሲያለፍ በርካታ ቁጥር ያላቸው ዜጎችም ጉዳት ደርሶባቸዋልን ያለችው ኬቭም ህይወታቸውን ያጡ ሰዎች ቁጥር አሁን ይፋ ከተደረገው አዝ እ እንደሚበልጥም ፕሬዝደንት ዘለንስኪ አሳውቀዋል 8 ኛው የቡድን ሰባት አባል አገራት ጉባኤ በጀርመን እየተደረገ ባለበት ወቅት ላይ ሞስኮ ጥቃቷን አጠናክራ መቀጠሏን ወታደራዊም ሆነ ፖለቲካዊ አንድምተ የጎላ እንደሆነ ነው ያደረገውም የሩሲያ ይሎች የዩክሬን ግዛቶችን ከምስራቅ ወደ ሰሜን እንዲሁም ወደ ደቡባዊ ዩክሬን በመንቀሳቀስም ከፍተኛ ጥቃት መሰንዘራቸውን ቀጥለዋል ነው የተባለው በተለይ የቡድን ሰባት አባል ሀገራት በተሰባሰቡበት ወቅት ላይ የሩሲያ ጦር የጦር ሩምታውንም አብዝቶታል ነው የተባለው ዩክሬን በእሳት እየታጠበች ነው ምዕራቢያኖ ዩክሬንን የመስዋዕት በጋድርጓት በዚያ የረሷት ይመስላሉ ማከለ ዩክሬንና በሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶ አባሏ ፖላንድ ድንበር አቅራቢያ የሚገኘው የጦር ሰፈሮች ጭምር የፑቲን ሚሳይሎች እሳት ከሚቀጣጠልባቸው መካከል ናቸው ሲል ዋሽንግተን ፖስት ነገሮ ወደ ፖላንድም መሆኑን ነው አስተ ተውሶ የዘገበው አንድ አፍታዎች ነን ሰላማችሁ ይብዛ አገራችን ኢትዮጵያን ክፎች ሥራ ይሰውርልን በደናቆዩን ጤና ይስጥልኝ የተለያዩ የኢትዮጵያ ዜናዎችን ትኩስ መረጃዎችን የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት ሰብስክራይብ ያድርጎን እናመሰግናለን አንድ አፍታ ሚዲያ